الكريم المنان على ما هدانا إلى الإسلام وأرشدنا للإيمان وأنزل هذا القرآن الكريم بالبرهان وأرسل لنا أفضل الرسل بأفصح اللسان فله الحمد والشكر على هذه النعم العظيمة والآلاء الجسيمة والصلاة والسلام على خير خلق الله وخاتم رسل الله الذي قال ما اجتمع قوم في بيت من بيوت الله يتلون كتاب الله ويتدارسونه فيما بينهم إلا نزلت عليهم السكينة وغشيتهم الرحمة وحفتهم الملائكة وذكرهم الله فيمن عنده وعلى آله وصحبه ومن اهتدى بهذه وبعد فقد وقفنا في الدرس الماضي عند قوله جل وعلا من سورة البقرة وإذ قال موسى لقومه إن الله يأمركم أن تذبحوا بقرة الآية فلنبدأ من هناك أعوذ بالله من الشيطان الرجيم وإذ قال موسى لقومه إن الله يأمركم أن تذبحوا بقرة قالوا أتتخذنا هزوا قال أعوذ بالله أن أكون من الجاهلين قالوا ادع لنا ربك يبين لنا ما هي قال إنه يقول إنها بقرة لا فارض ولا بكر عوان بين ذلك فافعلوا ما تؤمرون قالوا ادع لنا ربك يبين لنا ما لونها قال إنه يقول إنها بقرة صفراء فاقع لونها تسر الناظرين قالوا ادع لنا ربك يبين لنا ما هي إن البقرة تشابه علينا وإنا إن شاء الله لمهتدون قال إنه يقول إنها بقرة لا ذلول تثير الأرض ولا تسقي الحرث مسلمة لا شية فيها قالوا الآن جئت بالحق فذبحوها وما كادوا يفعلون وإذ قتلتم نفسا فادارأتم فيها والله مخرج ما كنتم تكتمون فقلنا اضربوه ببعضها كذلك يحيي الله الموتى ويريكم آياته لعلكم تعقلون ثم قست قلوبكم من بعد ذلك فهي كالحجارة أو أشد قسوة وإن من الحجارة لما يتفجر منه الأنهار وإن منها لما يشقق فيخرج منه الماء وإن منها لما يهبط من خشية الله وما الله بغافل عما تعملون أفتطمعون أن يؤمنوا لكم وقد كان فريق منهم يسمعون كلام الله ثم يحرفونه من بعد ما عقلوه وهم يعلمون وإذا لقوا الذين آمنوا قالوا آمنا وإذا خلا بعضهم إلى بعض قالوا أتحدثونهم بما فتح الله عليكم ليحاجوكم به عند ربكم أفلا تعقلون
أولا يعلمون أن الله يعلم ما يسرون وما يعلنون. أعوذ بالله السميع العليم من الشيطان الرجيم. بسم الله الرحمن الرحيم. الله سبحانه وتعالى بألفت آياتك سل بني إسرائيل وجكداي بمانسات يا بني إسرائيل اذكروا نعمتي التي أنعمت عليكم وأني فضلتكم على العالمين فأميلو بهلت وتابتك تاتي سلا قدمت وداجوك لجوك كفر سلافن قطو ودمسمرو اندم اللسنة أقوماتشون اندي استكاكلو إيتأيك نبرا يمتاو በዛህድ የተላይ በተለያየ ጊዜ የተለያየ ጥፋቶች እንደፈጸሙና አላህ ግን ሱብሃነሁ ወተዓላ እንደ ክፋትና እንደ ጥፋታቸው ሳያጠፋ በትግስት ብዙ ታውረዶችን ያለፉ እንደመጡ እየነገረ የመጨረሻው ድል ሲመጣ ደግሞ የመጨረሻ ጥሪ በማድረግ ንቶሎ ወደ ፍቃድ ተመለሱ ካልሆነ ግን የመጨረሻው ድቀታችሁን ተወርቃላችሁ ይያለ በማስተንከክ ላይ ነው ያለው። እና ቀደም ሲል ነብዩላህ ኢብራሂም እንግዲህ ኸሊሉ الرحማን እንደሚታወቁ አበላምቢያ የነብያት አባት በመባል ይታወቃሉ። አብዛኛው ነብያት ከሳቸው ሀረጋ ይወጣምና ማን ነው ከሳቸው በኋላ የመጣው? እና የሳቸው ደግሞ በርካታ ነብዮች ወረደበት ዘርሐረግ ያዕቆብ ናቸው። ያዕቆብ ማለት የነይ ነብዩላህ ዩሱፍ አባት ማለት ነው። ያዕቆብ አላህ ሱብሃነሁ ወተዓላ እንግዲህ ዝርያቸው የተባረከ አድርጎ የመሐለጅ ናቸው። ከዛ በኋላ ለመጣ ነብያት ሁሉ ከሳቸው ዘር አይወጣም። መሐመድ ብቻ ሲቀሩ አለይሂ ሰላቱ ወሰለም ና የመጨረሻውን ዲል ለአጎቶቻቸው ልጆች ሰጣለሁ የሚል በተውራት ተጽፎ ነበር። እስከዛ ድረስ እናንተ ተከተላላችሁ። የመጨረሻው ግን በሌሎቹ ማለት እንግዲህ ኢብራሂም የበኩር ልጃቸው እስማኤል ነው። ያ ያዕቆብ ያንገፋይቱ ባለቤታቸው ልጅ ሲሆን ይሄኛው ያገልጋያቸው ነበር ማለት ነው። እና ይሄን ነገር የመጨረሻውን ዲል በነካጁ ለኛ ማጠቃለል ሲገባው ለምን እንደው ለሌሎች አሳልፎ የሰጠው? ከኢብራሂም ዘር አልወጣም ግን በያዕቆብ ሀረግ ማለቅ አለበት የሚል አቋም ይዘው ከራከራሉ ማለት ነው። አላህ ደግሞ ሱብሃነሁ ወተዓላ እስካሁን እንደውም ለእናንተ የሰጠውትን ዲል ለማንም አልሰጠሁም። ያ ሁሉ ዲል ተሰጥቷቸው የመጨረሻ ዲል ደግሞ ላጎታቸው ልጅ ቢሰጥ ምንድነው ችግሩ? በማለት ብዙ ጊዜ ያው ቢያባብላቸውና ቢያግባባቸው ቢያስጠነቅቅና ቢዝትም ሊሰሙ አልፈለጉም ማለት ነው። ያኔ አላህ ሱብሃነሁ ወተዓላ እነዚህ ሰዎች አውቆ ጠፍ በመሆናቸው ያላቸውን ክፋትና ተንኮል አጋልጦ ለመጨረሻው ኡመት ጥላት መሆናቸውን ማሳወቅ ነበረበት ማለት ነው። በዛ መሰረት በዚህ በበቀራ ላይ እንግዲህ በጣም በሰፋ መልኩ ስለ ይሁዶች በደም ቢገልጻል ማለት ነው። ለምን እነዚህን ሰዎች ያቋም ለውጥ አድርገዋል? ተናንተና በመድር ላይ ወአኒ ፈضلتكم على العالمين እንዳለው በመሬት ላይ በኒ እስራኤልን የሚያክል ወደ አላህ ቅርብ የሆነ ህዝብ አልነበረም። ታሪካቸው የሚታወቀው በዛ ነው። አሁንም በኒ እስራኤል የሆነ ሁሉ እንደዚህ ነውና ታሪካቸው ብሎ በዛ መልክ እንዲያያቸው እነሱ ከነበሩበት አቋም ተለውጠዋል። ተናንትና ያላህ ወዳጅ የነበሩት ዛሬ ያላህ ጥላት ሆነዋልና እንቢ ብለዋል። እወቋቸው ተጠንቀቋቸው ለማለት ነው። ብዙ ጊዜ ደጋግሞ የሚወቅስና የሚኮንናቸው የተለያዩ ጀራኢማቸውን የሚያጋልጠው እነዚህ ሰዎች እወቋቸው። ምክንያቱም የነ ኢብራሂም የነ ያዕቆብ የነ ኢስሐቅ የነ ዩሱፍ ዘና ሙሳ ዘር ናቸው በሚል እንዳትታለሉ ነሶ ዳውሬነት ተለውጣዋልና ተጠንቀቋቸው ለማለት ነው።
ልክ ሸይጣን ላይ እንዳደረገው ማአን ነው ነሸይጣን ለኩም አዱን ፈተኺዱሁ አዱዋ والله اعلم باعدائكم الى النزهم ላይ በምድር ላይ አደገኛ ጥላት ካላችሁ ማን እንደሆነ ጌታ ያቃል ነሱም አለል ኪታቦች ናቸው ይላል ማለት ነው እና በዚህ እንግዲህ ሙስሊሙ ባለማወቁ ነው እስካሁንም ብዙ ችግሮች እየደረሱበት ያለው ምክንያቱም በአለል ኪታብ ስም ሁልጊዜ ይታለላል ማለት ነው ለዚህ ሲል እንግዲህ ደጋግሞ አላህ Subhanahu Wa Ta'ala በተለያዩ አጋጣሚዎች የፈጸሟቸውን ስተቶችና ስተትም ደግሞ በእንደ ስተት ሳይውቁ ሳይሆን ሁን ብለው በተንኮልና በደባ በእስላምና በሙስሊሙ ላይ የሚፈጽሙት ግፍ እስከመጨረሻው የሚቀጥል መሆኑን ስለሚያቅ ያንን ነው መጠቆምና ማስጠንቀቂያ ያዘው ማለት ነው እና ለእናንተ ብቻ ሳይሆን እስበርሳቸውም ቢሆን ተቀበለናቸዋል የሚሉት ነብያቶች እንደሚገባው ሆኖ እንዳልተቀበሉም ጭምር ማአን ነው የመጨረሻ ታላላቅና ኡቅ ነብያቶች እንኳን ሲላኩላቸው ከነሱ ጋራ አተካራ ይፈጥሩ እንደነበረ ያስቸግሯቸው እንደነበረም ጭምር ይገልጽልናል ማአን ነው እንኳን እንደዛሬ ሽምጥጥ ብለው በካዱበት ጊዜ ይቅርና ሙስሊሞች ነን ታማኞች አገልጋዮች ነን እንኳን ባሉበት ጊዜ ነሙሳን ሚሃል ነብይ ምን ያህል ያንጓጥጧቸውና ያስቸግሯቸው እንደነበረም ጭምር ያሳየናል ማለት ነው እና ከዛ ጋራ የተያዘው ነብዩላ ሙሳ ጋራ በአንድ ወቅት የፈጠሩትና ተካራ ነው ዛሬ የሚገልጽልን ያለው ወኢዝ ቃለ ሙሳ እዝኩር لهم ያው እዝ ቃለ በመጣ ቁጥር ሁሉ ግዜ እዝኩር የሚል ቃል ተጀርባው እንዳለ ነገር ያለው በተደጋጋሚ እዝኩር لهم ያ ረሱልና እዝ ቃለ ሙሳ ማለት ነው እነዚህ በኒ እስራኤሎች እስራኤል ዝርያ ነንባዎች ነብዩላህ ሙሳ ባንድ ወቅት ያላቸው ነገር እስቲ አሁን ላሉት ይሁዶችና ላንተም ተከታዮች ጭምር አውሳላቸው ንገራቸው ማለት ነው እነሱም ምናህል እንግዲህ መጥፎዎች መሆናቸውን ረስተው ከሆነ አስተውሳቸው ያንተም ተከታዮች ደግሞ እነማን እንደሆኑ እንዲያውቋቸው እስቲ ይህን ታሪክ ንገራቸው ለሰው ልጆች አውሳላቸው ይላል ምናሉ ለሙሳ ነብዩላህ ሙሳ ለነዚህ ህዝቦች ምናሉ በዛ ወቅት ኢነላህ ያምሩኩም አንተድባሁ በቀራ አላህ Subhanahu Wa Ta'ala አንዲት ላም እንድታርዱ አዟቸዋልና ላጋጠማችሁ ችግር መፍትሄ ታገኙ ዘንድ አንዲት ላም ረዱ ብሎ መከራቸው ነብዩላህ ሙሳ ይላ ራሳቸው ባነሱት ጥያቄ ነው ደሙ የሆነ ችግር አጋጠመንና ምን ተመክረናለህ ሲሏቸው ሙሳ በመልሱ ነው ይሄን የሚሉት ማአን ነው እና ለዚህ ችግር መፍትሄ ለማግኘት ከፈለጋችሁ ጌታ እንደነገረኝ አንዲት ላም እረዱ ብሏቸዋል እሷን አርዳችሁ በስጋዋ ያን ነገር ስትመቱት መፍትሄው ይመጣል ብሎ ነገራቸው ይላል ይሄ እንግዲህ ከጌታቸው ተቀብለው ነው ደግሞ ሙሳ ዝም ብለው የራሳቸውን ራእይ አሳብ አይደለም የተናገሩት ማለት ነው ያነ ምናሉ የተባሉት ነገር እንግዲህ ቅንነት ቢኖራቸው ወዳውኑ የፊታቸው ያገኙትን ላም ቢያርዱ ችግሩ በቀላሉ ያልቀ ነበር ግን ጭቅጭቅ ስለሚወዱና ሁልጊዜ አተካራ ስለሚፈልጉ እንደገና ሙሳን ያመናጭቋቸው ጀመር የሆነ ያልሆነ ጥያቄ ያቀረቡ ማለት ነው እዝባሁ በቀራ አሏቸው አየ በቀራ የፈለገው ላም የምትባል ነገር ማንኛውም ዋሶፋ ሳያስፈልግ አንዲት ላም ረዱ ችግራቸው ይፈታል ተብሎ ተነገራቸው ማለት ነው እነሱ ግን ምን አሉ قالوا اتتخذون هزوا ደመቀለጃ አድርገ ያስከን እንዴ አሏቸው ሙሳ ከለም الله ማለት ነው ደመሳለቂያ ታደርገናለህ እንዴ ሰው ጥያቄ ጠይቆ ጥያቄ የሚጠይቀው ሰው መቼም ለማያውቀው ነገር ነው አዋቂ ዘንድ ሄዶ የሚጠይቀው ስለዚህ አዋቂ ደግሞ ይሄ በጃቸዋል ብሎ ከነገረ ይሽ ሞክራለሁ ማለት አለብህ እንጂ ብትጠራጠር እንኳን እርግጠኛ ሆነ መቀለጃ አደረከ እንዴ ተላለ እንዴ መልስ ሰጠ መቀለጃ መሆኑ እንዴ ታወቁት ሙሩአ የሚባል ነገር ለሰው ልጅ ክብር የሚባል ነገር አይሰጡም ማለት ነው ላመኑበት ነብይ እንኳን የካዱአቸው ነብዮች ምን ሊያረጋቸው ነው ላመኑበት እንደዚህ ሲሉ አተተኸዱናሁ ዙዋ መህዙአን ቢህ ሱኽርያ መቀለጃ አድርገህ ያዝከን እንዴ እኛ ቸግሮን በቁም ነገር እያማከርንህ አንተ ከብት ረዱ ትለናለህ ከብት ማረድና የእኛ ጉዳይ ምን አገናኘው እሺ ይህን ታወቁ ለምንድን ነው የሚጠይቁት እሺ
አልገባንም ማስረዳን ማለት ለአንድ ጉዳይ ነው ግን እነሱ እርግጠኛ ሆነው መቀለጃ አድርገው ያዝከን እንዴ ይሏቸዋል ሙሳን ማለት ነው ሙሳ ደግሞ ምን አሉ قال اعوذ بالله ان اكون من الجاهلين سبحان الله እና አሁን እናንተ በቁም ነገር መጣችሁ ችግር አጋጥሞናልና መፍት ይፈልግልን ብላችሁ እንደጠየቃችሁ አስተውሳለሁ ያን ነገር ደግሞ ጌታዬን ጠይቄ የሰጠኝን መልስ ነው የሰጠዋችሁ ግን በእጹን ስሰጣችሁ መቀለጃ አድርገህ ያስከን መሳለቂያ አደረከን ትሉኛላችሁ ቁም ነገር ሲጠይቁት ያልሆነ ዋዛ ፈዛዛ የሚናገር ሰው ባለጌ ነው አሉ ጃሂል ነው ስለዚህ እኔ ደግሞ ጃሂል እንዳልሆን በጌታዬ እጠበቃለሁኝ አሻ እንደዚህ ነገር እኔ ሐሳቡም የለኝም አሉ ማለት ነው ተምን ተነስተታችሁ ነው መቀለጃ አደረከን የምትሉኝ የሸገረ ሰው መጥቶ እንትን ሲጠይቅህ ከቻልክ መፍትሄ ትሰጣለህ ካልቻልክ አላውቅም ትላለህ እንጂ እንደገና መቀለጃ ማድረግ በእኔ ደረጃ ቀርቶ ማንንም ሰው ይሄን ካደረገ ብልግና ነው እና እኔ ደግሞ ከባለጌዎች እንዳልሆን በጌታዬ እጠበቃለሁኝ ይሄን ነገር በጣም የምጠላው ነገር ነውና አላህ በእኔ ላይ እንደማያመጣው ተስፋ አደርጋለሁ ብለው መለሱላቸው ማለት ነው ይሄም ይበቃ ነበር እንግዲህ ከዚህ ቢማሩ አይቅርታ እኛ ዝም ብለን አፋችን ተሳስቶ ነው እንትን ያልነው ስላልገባን ብቻ ነው ያስረዱን ማለት ነበረባቸው አሁንም ይከተላል አተካራው ማለት ነው ምናሉ قالوا ادع لنا ربك يبين لنا ما هي አሉ ይሽ ይችል ተታረዲ የተፈለገችው ላም ምን አይነት ከብት እንደሆነች እንዲገልጥልን ጠይቀው ማብራሪያው ነው እሺ የምትታረላም ከለሯ ቀይ ሆነ ነጭ ሆነ ጥቁር ሆነ ምንድነው ልዩነቱ ዋናው ታርዳ በዛ በስጋዋ ያ የሚፈልገው ነገር እንዲወጣ ነው የተፈልገው የቆዳዋ መልክ ምንድነው የሚያመጣው ነገር እዚህ ወይስ ባህሪዋ የደረጃዋ አሁን መጠኗን ነው የሚጠይቁት ላም እየተባለ ላም የታወቀ ነው አይደለም እሱ ግን ትንሽናት ጠጃናት ገና ወይም ትልቅ አሮጊትናት ወይ መካከለኛናት እህትማል አለው እኮ ላም ሲባላሉ ስለዚህ ይሄንን ማብራራ አለብን ለምን ነው ናጅሬ እንዳያደጋግማቸው ለመጠንቀቅ ነው ሟሷፋውን አሟልተው መመዘኛው ተተሟላ ያ ባንድ ጊዜ ለመገላገል ብለው ነው ግን ዝም ብለን ካረር አይ እንደ አይነት ነገር ጎሏታል እኮ ይቻል ነበረችም ብሎ እንዳያደጋግማቸው ሊጠነቀቁ ነው ማለት ነው ግን አክስ ነው አላህ ጋር ፉክክር መግጠም ምን ያህል እንግዲህ አደጋ ነው የፈሩት ነገር እየባሰ ሊመጣ ነው እነሱ ግን ሊጠነቀቁ ነው ይሄንም ያደርጉት እና ምን አሉ ادع لنا ربك ما اسالنا ربك ما ነው ጌታን ጠይቀልን ይሄስ አባባል ራሱ ትክክል ነው ጌታ የሙሳ ብቻ ተደረገ ጌታችን አይልም ربና ለምን አይልም ادع لنا ربك ይሏቸዋል የሙሳ ጌታ ብቻ ነው ጌታችንን ማለት እንኳን ተጸይፈዋል ማለት ነው። የሽታልክ ጌታን ጠይቅልን ዩበይልና እንዲገልጥልን ይወድህ ለና ማለት ነው። ማሂ ይህች እንድናርዳት ያዘዝከላም ምን አይነት ከብት እንደሆነች የበለጠ ማብራሪያ ይሰጠን አሉ። እሺ አሉና እንደፈረደባቸው ሙሳ አሁንም ጌታቸውን ጠይቁ ማብራሪያ በዙ ጥያቄ ማለት ነው። ጌታ ነገራቸው ግን ሳያውቁት ወደ አደጋ እየወሰዳቸው ሄደ ተቀይሟቸው አለና ማለት ነው። لو عمدوا الى اي بقره لكفته ولكن شددوا فشدد الله عليهم الى الله عبد الله بن عباس مجمر على امردو سيبالو ياغنيتون كبت بياردو تغلاغلو نبر غن راساچو ياكررو متو الله دمو يبلط اكررباچونا التبقوت ماطوس تجمراچو الى انا ايچ كبت من اندهوناش طيقلنا قالو موسى بمرسو انه جتاي قالو ان الله مالتاچو نو يقول يلال سلا سوا مبراريا انها ايچ እንድታርዷት የምትፈልገው ላም በቀረቱን ላ ፋሪዱን ወላ ቢክር በእድሜ የገፋች የገነገነች አይደለችም አሉ። ፋሪድ ማለት ሙሲና ማለት ነው ያረጀች ላም ወላ ቢክሩን ወይም ደግሞ ገና ጥጃ ለጋ የሆነችም አይደለችም አሉ። እንግዳውሳ አዋኑን በነዳልክ ነሶፍ በነዳልክ በዚህ መካከል የመካከለ እድሜ ላይ ነው ያለችው
ታጥጃነትም አርጋለይ ግደር ሆናለች ማለት ነው። ለመውለድ የደረሰች ናት። ግን ደሞ አልገፋችም አሮጌም አይደለችም። የራሱ በቂ ማብራሪያ ነው እንግዲህ። ላም የሚለው ራሱ የሚያመለክተው ይሄንን ነው። ይሄንን በሚሏቸው ግዜ አሁንስ የት ይቆማሉ? ወላ ቢክሩን አዋኑን በነ ذلك ማለት متوسطوا بين ذلك በዚህ መካከል ነው ድሚዋ ففعلوا ما تؤمرون ولا تمارو ስለዚህ ያው አስፈላጊው ማብራሪያ ተሰጥቷቸዋል። አሁን የምትታዘዙትን ነገር ቶሎ ብላችሁ መስራት አለባችሁ እንጂ ክርክር አታራዝሙ አሏቸው። ክርክር ካራዘማችሁ ችግር ይመጣባችኋል ብለው ተቆሟቸው ማለት ነው። ምትሰን የምትታዘዙትን ነገር ዝም ብላችሁ ፈጠን ብላችሁ ከሰራችሁ ችግራችሁ በቀላሉ ይፈታል። ግን የማንዛዛትና የመጨቃጨቅ ሁኔታ ካመጣችሁ እናንተ ጥንቃቄ ያደረግንም ቢመስላችሁ ያላሰባችሁ ችግር ላይ ተገባላችሁና ቶሎ ብላችሁ ብቻ አድርጉት አሏቸው ማለት ነው። ይሄም በቂ ነበር። ግን ማን ይሰማል? قالوا ادعوا لنا ربك قالوا አሁንም ቢሆን ጌታን ጠይቅልን አሉ። በተጨማሪ ይበይልና ማለውኑሃ ይህች ላም መልኳ ከለሯ ምን እንደሚመስል ይግለጽልናል። ይሁላችሁ እንግዲህ መልክ የሚታረድ ከብት ተታረደ ቆዳው ወዳው ተልጦ ይወድቃል። ጉዳው ያለው ስጋው ላይ ነው። ግን እነሱ መልኩ ታልተወሰነ አናርድም ብለው ይከራከራሉ ማለት ነው። መልኳ ምን ይመስላል? قال ያነ ሙሳ انه ጌታዬ አሉ። انه የሚለው ሁሉም ቦታ ان الله ማለት ነው። ያው በዶሚር ተተክቶ ጌታዬ ይቆል። ስለዚህም ጥያቄ መልስ እንደሚከተለው ይላል አሉ። انها ይህች እንድታርዷት የታዘዛችሁት ላም በቀረቱን ሶፍራ ችግር የለውም ማብራሪያ መስጠት አያቀታንም እና መልኳ ቢጫ ናት አሉ። ቢጫ ነው መልኳ። ፋቂዑ ለውኑሃ ቢጫነቷ ደግሞ በጣም የደመቀ እንዱ ዝም ብሎ ተራ ቢጫ ሳትሆን ልክ እንደ ፀሐይ ጨረር የሚበራ ነው። በጣም ቢጫ ሲሆን የከብቶች ጠጉር እንደ ልክ የፀሐይ ጨረር ከሱ የሚመነጭ መስላል ይባላል ያንጸባርቃል። ና ደማቅ የሆነች ቢጫ ጠጉር ያላት ይሄ ደግሞ አይነት ከለር በከብቶች ላይ በቀንድ ከብቶች ላይ በጣም ብርቅ ነው አይገኝም። አሁን እንግዲህ እየከፋ መጣ ማለት ነው። እንትኑ ክራይተሪያው እየከረረ መጣ። እንግዲህ ብዙ ጊዜ የሚገኘው ጥቁር ከብት፣ ቀይ ከብት ወይም ቡራቡሬ ቀለቅ በሽ ነው በየቦታው። ግን ድምቅ ያለ ፀሐይ ጨረር የመሰለ ከብት በጣም አይገኝም። የፈለገው ብዙ ያለፋል ለማግኘት ማለት ነው። ይሄ በጣም ደማቅ የሆነ ቢጫ ጠጉር ያላት ናት። ተራ ቢጫም አይደለም ማለት ነው። ተስሩ ናዚሪን ቢጫነቷ በጣም ከመድመቁ የተነሳ ተመልካቾችን ታስደስታለች። ያያሰው ሁሉ ከፀሐይ ጨረር መስሎ ፀሐው ጋራ ጠጉሯ ሲጋጭ የፀሐይ ጨረር ራሱ ከሷ የሚፈልቅ ይመስላል። ያን የመሰለች መሆን አለባት ተብሏል አሉ። ተስሩ ናዚሪን ተመልካቾችን የምታስደስት ቢጫ የከብት በጣም ደስ ይላል። የበለጠ ደግሞ ቢጫነቱ ወጥ ከሆነ ሌላ ጠጉር ማከል ካልገባበት ማን ይሄም ተብሎ አልበቃቸው። قالوا ادع لنا ربك አሁንም ጌታን ጠይቅ አሏቸው። ይበይል لنا ما هي አሁን ደግሞ ሞያዋ የባሰው ላይላህ የሚታረድ ከብት ሞያው የርሻ ከብት ነው ምናምን ምን ያስፈልጋል እና ሞያዋ ምን እንደሆነች ምግለጥልን አሉ። ለርሻ ቢሆንሎ ያው ለርሻ ቀንታለች ወይ ተንኮላኩላሉ ይባላል። አሁን ግን ልትታረር ነው ተደቂቃ በኋላ። እነሱ ግን መልኳ ብቻ ሳይሆን ሞያዋም ጭምር መታወቅ አለበት። ምክንያቱም ነገ ተታረደች በኋላ የቀንድ ከብት ያልኳችሁ እንዲህ አይነት ሞያ ያላት ነበር መሆን ያለበት። እናንተ ግን የዛ አይነት ነው ሞያዋ ብሎ ያፈርሳል ብለው ነው የሚፈሩት ማለት ነው። እነል በቀራ ተሻባህ አለና ምንም አብራሪያ ብትሰጥ ይሄ ኢላም የሚለው ቃል ጥቅል ነውና ብዥት አለበት አሁንም አሉ። ተመሳሰለብን የምላም ነው የምላም ነው። ቢጫም ሆኖ የተለያየ ደረጃ ሊኖረው ይችላል የተለያየ ባህሪ ሊኖረው ይችላል።
እሱንም አሁን ተጨማሪ ማብራሪያ ያስፈልገናል ይሏቸዋል ማን ወኢና ኢንሻአላህ ለሙህተዱን አሁን ትንሽ ያለ ለሰላማዊ ቃል ተናገሩ እኛ ራሳ ሞራላቸው እንትነ ህሌናቸው ወቀሳቸው ሙሳን ይሄን ያለ ማድረቃቸው ራሳ ተሰማቸውና ይቅርታ አድርግልን ብቻ ቅር እንዳይላሃሏቸው ማን አላህ ካለ የተባለውን ነገር ለማድረግ እየጣርን እየሞከርን ያለ ነው ግደለም ታገሰን ግን ይሄን ማብራሪያ አሁንም ተጨማሪ ጠይቅልን ይሏቸዋል ማን ነው ይህችን ባይሉ ኑሮ ግን እስከመጨረሻው የበለጠ እየከፋ ይሄድ ነበር ኢንሻአላህ ማለት አንድ ነገር ስታቀድ ጥሩ ነው መፍትሄ ያመጣል ማን ነው ወዲ አላህ ተወኩል ስለምትዋል ይህችን በማለታቸው ነው በተወሰነ ደረጃም ሊገላገሉ የቻሉት ቺምባይሉ ግን የባሰ ማጥ ውስጥ ነበር የሚገቡት ይላሉ ረሱል አለይሂ ሰላቱ ወሰለም እና አሁንም እንግዲህ ቀጣው ምን እንደሚሆን ዝርዝር ሁኔታውን እንመለስበታለን ካፍታ አረፍት በኋላ ወሰለላሁ ወሰለማ አለ ነብዩ ወለአሊካ ወሰላም